gonna leave you alone. And MC Mike, man, is called his own. አድማጮቻችን እንደምን ሰምታችኋል? ይህ ራዲዮ ኢኒሶ ኢትዮጵያ ነው። ራዲዮ ኢኒሶ ዘውትር ቅዳሜ በሁለት ሰዓት የሚያሰማችሁን ዝግጅት አሁን ይጀምራል። በዛሬው ዝግጅታችን እንደተለመደው ዘፈኖች፣ ዜናዎች እና አንዳንድ ውይይቶች ይዘንላችሁ እንቀርባለን። በተለይ በዚህ ሳምንት ውስጥ የዘጠኝ ፓርቲዎች ተብሎ የተሰየመው ቅንብር በዛሬው ዕለት ማለት በኢትዮጵያ 6 ማለት 1 AM ጀምሮ ያካሄደውን የዴሞንስትሬሽን ጥረቱን በሚመለከት እስቲ እንግዲህ ውይይቱን ከፍትበታለን። እናንተ ማስተያየት አላችሁና ምጨምሩበት ነገር ካላችሁ 6847561 ነው ስልክ ቁጥራችን 6847561። በዚህ ጉዳይ ዙሪያ ውይይትና አስተያየት እንቀበላለን ማለት ነው። ደውሉልን። በጣም ትልቅ ጥረት ነው። በጣም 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 የሚያስደስት ጥረት ነው። የአቶ ግርማ በቀለን ማስተዋወሻንም በአጭሩ ይዘንላችሁን ቀርባለን። ባለፈው ሳምንት የተናገሩት ነገር ነበር። የዘጠኙ ፓርቲዎች ቅንብር ጸሐፊ ናቸው እና በጣም ደስ የሚል ነው። የፕሮፌሰር መስፍን ወልደማርያምን ከዚህ ቀደም ሲሉት ሲናገሩት የሰነበቱትን የሰላማዊ ትግል ስልትን በመሞት ለማሸነፍ የሚለውን መርህ በግንባር ቀደምትነት አስቀምጠው ያንን መርህ ይዘው እንቅስቃሴያቸውን ለማካሄድ የጣሩበትና በጣም በጣም በሚያስደስት መልኩ ለኢትዮጵያ ሕዝብ ሊያስረዱ የሞከሩት ነገር ነበር እና ያንንም መርህ ተከትሎ ነው ይህንን የስድስቱ ፓርቲዎች የትላንትና የዘጠኙ ፓርቲዎች የትላንትና በስድስት ላይ በዛሬው ማለት ነው በእኛ በስድስት ላይ የተካሄደውን ዴሞንስትሬሽን ሊመሩት የተነሱት። ስለዚህ እሱን በሚመለከት እንግዲህ እንትን ይዘንላችሁ እንቀርባለን። ሰፋ ያለ ውይይት ልናደርግበት እንፈልጋለን። ምክንያቱም መሰረታዊ የሆነ ጥያቄ ነው። መሰረታዊ የሆነ የትግል ስልት ነው። አንደኛው ኦፍኮርስ የትጥቅ ትግሉን የሚመለከት ስልት አለ። ሌላው ደግሞ የሰላማዊ ትግሉን የሚመለከት ስልት አለ። አንድ አዋቂ ሲናገሩ ከዚህ ቀደም ስሰማ የተናገሩት ነገር አለ። በተለይ የአሜሪካን የሲቪል ራይትስ ትግልን በሚመለከት ማርቲን ሉተር ኪንግ ተቀባይነት ሊኖረው ያደረገው የማልከም ኤክስ ከበስተጀርባ መቆም ነው ብለው ሲናገሩት እዚህ ለኛልና ስሙኝ፣ ሰላማዊ ትግሉም የትጥቅ ትግሉም ጽናት ሊኖረው የሚችለው እንደዛ አይነት ኢቭን ባይነጋገሩም እንደዛ አይነት ህብረት ያሳያሉ። ዩኒቲ ያላቸው በድሮ ጊዜ የዩኒቲ ስትራግል ኦፍ ኦፖዚት የሚባል ነገር አለ አይደለም? ዩኒቲያቸው እዛ ላይ ነው። አንድ ዓላማ ይዘው ለመቅረብ የሚሄዱበት የተለያዩ ስልቶች ናቸው ማለት ነው። ኤኒዌይ ለማንኛውም እሱን በሚመለከት እንግዲህ ዴሞንስትሬሽኑ ተበትኗል። እስካሁን ያልሰማችሁ ካላችሁ ያልተከታተላችሁ ካላችሁ ተበትኗል። መሪዎቹ ታስረዋል እና አቶ ይልቃል እና አቶ ግርማ በእስር ላይ ይገኛሉ እና የአዳር ኦቨርናይት ዴሞንስትሬሽን ነበር የታሰበው እንዳይደረግ ተደርጓል ማለት ነው። ይህ ከህጉ ውጭ ነው፣ ኮንስቲቱሽኑ ከሚፈቅደው ውጭ ነው እንደተለመደው የተደረገው። እስሩም እንግልቱም የሚካሄደው ያለው በዛ ደረጃ ነው። አንዳንድ መሪዎች ተደብድበዋል። በኢሳት ላይ የተተላለፉ አንዳንድ ዜናዎች አሉ፣ እርሊ ዜናዎች የደረሱ አሉ። በጣም ተደብድበው እስከ ሆስፒታል የመወሰድ ደረጃ የደረሱ መሪዎች አሉ። እነሱም እና አቶ ሚሊዮን የሚባል ሰው እንደዚህ አይነት እንግልት የደረሰበት መኖሩን ነው የሰማ ነው። እና እሱን ሁሉ እስቲ እንደ ቀንጀብ ባለመልኩ ከተለያዩ ሚዲያዎች ያገኘናቸው እናሰማችኋለን። አሁን መጀመሪያችን ዘፈን እናደርግናል፣ ወደ ዜናው እንሄዳለን ማለት ነው። Ubagere Ubagere
ተናስተለኝ ወደ ተመልካቾቻችንና አድማጮቻችን ዘጠኝ የፖለቲካ ድርጅቶች በመስቀል አደባባይ የጠሩት የተቃውሞ ሰልፍ በገዢው ፓርቲ ጸጥታ ኃይሎች እንዲደናቀፍ ተደርጓል። ባሉን መረጃ በርካታ የፌደራል ፖሊስ አባላት አካባቢውን ተቆጣጥረው ለተቃውሞ ሰልፍ የሚሄደውን ህዝብ በቁጥጥር ስር አውለዋል። በርካቶችም ለተደበደቡ ለማወቅ ተችሏል። በተለይ ሙስሊም ኢትዮጵያውያን ተቃውሞ ሴቶቹ ተቃውሞ ለማሰማት በሚሄዱበት ጊዜ ከፍተኛ ድብደባ እንደተፈጸመባቸው የአይን ምስክሮች ተናግረዋል። የሰማያዊ ፓርቲ አመራር ጌትነትን ጨምሮ ሌሎች በርካታ ወጣት አመራሮችም በቁጥጥር ስር ውለው በአሁኑ ሰዓት በስር ላይ ይገኛሉ። የታካባቢ እንደታሰሩ ግን ለማወቅ አልተቻለም። ከዚህ በተጨማሪ የጌዶ ህዝብ ዲሞክራሲያዊ ድርጅት ሊቀመንበር አቶ አለሳ መንገሻ፣ የከምባታ ህዝቦች ኮንግረስ ሊቀመንበር አቶ ኤርጫፎም እንደዚሁ በቁጥጥር ስር ውለዋል። ይህንኑ በተመለከተ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ የሆነውን ዮናታን ተስፋዬን እንዲሁም የመኢዴፓ ሊቀመንበርና የትብብሩ ገንዘብ አዥ የሆኑትን አቶ ኑሪን አነጋግረናቸዋል። ሌሎችም የአይን ምስክሮችንም እንደዚሁ ለማነጋገር ሙከራ አድርገናል። እንድትከታተሉት እንጋብዛለን። አዳዲስ መረጃዎች ሲመጡ በመሀል ጣልቃ እየገባን ለማቅረብ ሙከራ እናደርጋለን። አሁን በቀጥታ ወደ ውይይታችን እንገባለን። ዮናታን እንዴት ነህ? ፋሲል ነኝ። ዮናታን እንዴት ነህ? አዎ ፋሲል እንዴት ነህ? ሰላም ነው? ደህና ነኝ ደህና ነኝ። ዮናታን ምን ነው የሆነ ያለው? እስኪ ንገረን እባክህ። ያው በተለያየ አቅጣጫ በተለያየ ስትራቴጂ ልናደርገው ሞከርን። የምንችለውን ሁሉ አደረግን። መጨረሻ ላይ የቀረው ቡድን እዚህ ቢሮ የነበረው ነበር። እሱ ሲወጣ ያው ጥሶም አልፎ ነበር፣ አስፋልት ላይ ደርሶም ነበረ። እዛ ደበደቧቸው እንዳለ እና ይልቃልም ሌሎቹ አጠቃላይ የትብብሩ አመራሮችም ጭምር ነበሩ። የኛም ጨምሮ እነ ወረት አዋሴ ምናምን ጨምሮ ነበሩ። በጣም ደብድቧቸዋል። ከዛ ውስጥ አቤል ተጎድቷል። በጣም ራሱን እስኪ ስድረስ ነው የደበደቡት። አቤል ኤፍሬም ትናንትም አውርተው ነበር መሰለኝ። አዎ አዎ አዎ። እና እሱም ራሱን እስኪ ስድረስ ምናምን ተደብድቧል። ብዙዎቹ ተደብድቧል እዚህ በተለይ ከዚህ የወጡት። ከዛ ውጪ ግን ከዛ ከመስቀል አደባባይ ከኦሎምፒያም ከለጋህርም አድርገው በተለያየ መልኩ ገብተው ሜዳው ላይ ለትንሽ ሰዓትም ቢሆን መቆጣጠር ችለው ነበረ። ግን እንዳለ በፌዴራል ቁጥጥር ስር ነበረ። ያው እነሱም ተሰብስበው እንግዲህ አሁን ለጊዜው ባላቅም ተሰብስበው ታስሯል። በቁጥር ይታወቃል ምን ያህል ሰው እንደታሰረ እንደው በግምት እኔ ብቻማ እኔ በግምት ሳይሆን በእርግጠኝነት የምነግርህ ከ300 በላይ በአስተባባሪነትና በአመራርነት ደረጃ ያሉ ሰዎች ታስረዋል። የፓርቲዎቹ አባሎች ምናምን ይሆኑ ማለት ነው። ከአመራሩ እዛ ውጭ ግን ከአመራሩ ሙሉ ለሙሉ ታስረዋል። በቃ እኔና ስለሽንን የቀረ ነው ልል ይችላሉ። እስቲ ትነግረናለህ ዋና ዋና የሚባሉት ማን ማን ናቸው የታሰሩት? እሺ፣ ለምሳሌ ከሚያርቢ ይልቃል እንጂና ይቃል አለ፣ ወረታዋስ ያለ፣ ብርሃኑ ተክለ ያሬድ አለ፣ አቤል እንዳልኩ አለ፣ እነ የሩስ እነ ወይንሸት እነ ምኞት በቃ አሉ። ሁሉም ሌሎቹ ፓርቲዎችም እንዲሁ እነ ግርማ በቀለ፣ ኤርጫፎ፣ እነ አለሳ አቶ አለሳ አሉ፣ እነ ኑሪ፣ እነ ማን ነው ዘመኑ፣ እነዚህ ሁላ አሉ። ከዛ ውጪ እነ ጌታነህ ባልቻም፣ ይድነቃቸው ከበደም እነሱ ሁላ ታስረዋል። የኮሚቴዎችም የምክር ቤት አባላትም እንዳለ ነው የታሰሩት። በቃ ምን አለፋ ባጭሩ እኔና ስለሺ ብቻ ነን የቀረ ነው። ድብደባ ነበረ ብለኛል። እስቲ እንዴት ነበረ? እንዴት ነው ቢሮ ውስጥ ገብተው ሰብረው ገብተው ነው የደበደቧችሁ? መስቀል አደባባይ ላይ የተያዙትን ሲያዙ እንግዲህ በሰላም እንደተያዙ ነው የማውቀው። መስቀል አደባባይ ላይ በየመንገዱም የተያዙት ያው ማንገላታት፣ ማሰቃየት ይኖረዋል እንጂ እዛ ያሉት አልተደበደቡም። ከዚህ ከቢሮ የወጡት ግን በጣም ብዙዎች አትሊስት ወደ 100 ይደርሳሉ በግምት አመራሮች፣ አባላት እና ሰልፉ ሊሳተፉ ቢሮ ድረስ የመጡ እነሱ ግን እዚሁ ከአስፋልቱ ላይ እንደ ራሴ አስፋልቱ ላይ ጀምሮ ነው የደበደቧቸው። እና እዛ ውስጥ እነ ይልቃልም እነ አቶ ጨፎም እነ አለሳም አሉ፣ ቅድም የጠቀስኩልን እነ ወረት አዋሴም አሉ። አቤል ኤፍሬምም የህዝብ ግንኙነት ቋሚ ኮሚቴ አባል ነው፣ ከኔ ጋር በሚሰራ ጓደኝ ነው። እሱም በመጥፎ ሁኔታ ደብድበውታል ራሱን እስኪስት ድረስ ከውስጥ የደረሰኝ ነገር። እና ቢሮ ሰብረው ባይገቡም ሲወጣ ነው ልክ ሰልፉን ልንወጣ አስፋልቱ ጋር ስንደርስ ነው ምንም ንግግር የለም፣ አትሄዱም የለም፣ እንደዚህ ነው እንደዛ ነው የለም። በቃ ዝም ብሎ ዱላ ነው የጀመሩት።
እና እንደዛ አድርገው ነው የተደበደባቸው አሁን የት እንደወሰዷቸው መረጃ እየፈለግን ነው ለጊዜው ግን ይሄ ነው ያለው ሁኔታ ሰላማዊ ሰልፍ የማድረግ መብታችሁን ተጠቅማችሁ ተቃውሟችሁን ለማሰማት ወደ አደባባይ ስትወጡ እንደ አይነት እርምጃ ተወስዶባችኋል ይሄ ምን ያመለክታል ዮናታን በጣም ግልጽ ነገር ነው ይሄ ከመነሻችንም እኛ ትግሉን ስንጀምር የካምፔኑ ወይም የዘመቻውም መጠሪያ ነጻነት ለፍትሃዊ ምርጫ ነው ያ ማለት ነጻነት የለም ስለዚህ ነጻነትን ብናገኝ ደስ ይለናል ሁላችንም አደባባይ ብንወጣ ህዝቡ አደባባይ ያለ ፍርሃት ወጡ ተቃውሞውን ብሶቱን ቢገልጽ በጣም ፍላጎታችን ነበር እሱ ግን አልሆነም በሱ በተቃራኒ ነው የሆነው which means በትክክል ያገዛዙን ባህሪ እያጋለጠ ነው ከበፊትም ጀምሮ በተለያየ እንቅስቃሴ ይሄንን ነገር ስናደርግ ቆይተናል የስሙ ትግል ባህሪውስ ከሆነ ድረስ አሁንም የተከሰተው ነገር ያንን ነው የሚያረጋግጥልን በደንብ ያስረግጠልን ነው መሄደው የያዝነው መንገድ ትክክለኛ መሆኑን ነው የሚያስረግጥልን እዚህ አሁን እየተከፈለ ያለው ዋጋ ለነጻነት የሚከፈል ዋጋ ነው አሁን መንግስት ነኝ የሚለው አካል ደግሞ ወይም ቡድን እያደረገ ያለው ነገር በትክክል ባህሪውን እያሳየ ነው ምን አይነት አማራጭ ሐሳብ ቦታ እንደሌለው ሁሉንም ሰብስቦ በራሱ መዳክሰር ለማድረግ እንደሚሰራ ከዚህ በፊት አይተናል ስልጣና ሲያደርግ አንድ ለአምስት ያደራጅ ሰውን ላይ ያስገድድ አባል ሲያደርግ ስራ ለማግኘት አባል ሲሆን ብዙ ነገር አይተናል ይሄ ነገር ግን በቃ ማባል ስላለበት እኛ ዋጋ ለመክፈል ተዘጋጅተን ነው ይሄንን አቀደን እየሰራን ያለ ነው ዋጋም እየከፈልን ነው ይሄ ዋጋ ደግሞ ዛሬኛ ወድቀን ትግሉ እንደሚያሸንፍ ሙሉ ለሙሉ እርግጠኛ ነኝ ስለዚህ የሚያሳየው ሁለት ነጥብ በግልጽ አለ አንደኛ ነጻነት እንደሌለ እዚህ ሀገር ውስጥ በዚህ ሁኔታ ውስጥ ምርጫ የሚባል ማጭበርበር ማላገጫ የሚሆን ህዝብ ላይ ማላገጫ የሚሆን ነገር በፍጹም መኖር እንደሌለበት እና በትክክል ያንን ያሳየ ነገር ነው ሁለተኛ ትግል በጣም እንደሚያስፈልገው ተደጋጋሚ ስናሳይ ቆይተናል ያሁኑ ደግሞ በደንብ በግልጽ ያሳየንበት ነው ትግል ያስፈልገዋል ሰላማዊ ትግሉ በጣም በጣም በተጠናከረ ሁኔታ እንደሚቀጥል ነው እያሳየን ያለ ነው ይሄንን ደግሞ ለማድረግ እኛ ሙሉ ዝግጁ ነን ካሁንም በኋላ ይሄ ትግል አይቆም እነዚህ ልጆች ታሰሩ ተደበደቡ ይሄ ለትግሉ የከፈሉት መስዋዕትነት ነው እጅ ክብር ሊሰጠ ይገባል ከዚህ ውጪ ግን ህዝቡ አሁንም ህልሁን ቁጭቱን እያዘ መቀመጥ አለበት ትግሉን ወደ አንድ ደረጃ ለማድረስ ካሁን በኋላ የሚመጡትን ነገሮች የምናደርጋቸውን ትግሎች በንቃት እንዲሳተፍ ድጋሚ ጥሬን አስተላልፋለሁ ስለዚህ ጥቂቶች እየበዛን እንሄዳለን ዛሬ የምንከፍለው ዋጋ ሁሉንም ሰው ነው አፌክት የሚያደርገው ያ በሂደት ይህንን አገዛዝ ዋጋ እያስከፈለው እንደሚሄድ በደንብ መታወቅ አለበት እና እነዚህ ነገሮች መገዘብ ይቻላል ትግሉ ያሸንፋል እኔ ላልኖር እችላለሁ ማናገር ካሁን በኋላ ወይም ከዚህ በኋላ በሚኖረን ትግል ሌላም ሰው በቅብብል ስለሆነ ይህንን ትግል የምናካሄደው እስከ መጨረሻው ድረስ እንገፋበታለን ይህ በፍጹም የሚያቆመን ነገር የለም የሚያስገነዝበው ደግሞ የአገዛዙን ባህሪ ነው እና እነዚህ ነገሮች መውሰድ ይቻላል ከዚህ ከተከሰተው ነገር ሁሉም ሰው ደግሞ እንደሚረዳው በራሱ መረዳት የሆነውን ነገር መገንዘብ ይችላል እና በኔ በኩል ይህንን ልልህ ይችላለሁ በጣም አመሰግናለሁ ዮናታን ሌሎችንም እንግዲህ ለማግኘት ሙከራ አድርጋለሁ አቶ ኑሪ የመኢዴፓ ሊቀመንበር እና የተበበሩ ገንዘብ ያጭ የት ነው የነበሩት እርስዎ? እኔ ምን የነበርኩት አብዮት አደባባይ ነበር ነው ከታሰሩ ልጆች ጋር አብረን ነበር ነው በአጋጣሚ የተወሰነ ጭርቀት ስለነበረችን ነው እንጂ አብረን ነበር ከግርማም ከነቃቸውም ከነጌታሁንም አብረን ነበር ነው ሁለቱም እዛ አካባቢ ነበር ነው መስቀል አደባባይ ደርሳችኋል እዛው ቦታው ላይ ተገኝታችኋል? አዎ እዛው ላይ ነበር ነው ሁላችንም እዛው ጋር ነበር የተያዙትም ልጆች አብዛኞቹ እነ ግርማም ጋር ባለቤቱም ግርማ ከነ ባለቤቱ እና ከጓደኛው ባለቤት እና ሁላችንም አብረን ነበር ነው አብዮት አደባባይ ነበር ነው እነሱም የተያዙት እዛው አብዮት አደባባይ ኤግዚቢሽን መግቢያ ጋር ነው የነበር ነው ኦሬዲ ከዛ ጋር ነው እነሱ የታፈሱት እኔ ከነሱ ጋር በተወሰነ ችግር ያን የሁለት ሜትር ልዩነት ነበር ነው ኦጌት በአጋጣሚ ነገሩ ሳይገጣጠም ተቀርቶ እንጂ መጀመሪያም ጀምሮ አብረን ነበር ነው እሱና ግርማ ባለቤቱ የባለቤቱ ጓደኛ እነሱ አብረው ነበር ማነው ይድነቃቸው ጌታሁን አብረው ነበሩት የታሰሩም እዛ እነሱ የታሰሩት እዛ አካባቢ እኔ ነበርኩት እዛ አካባቢ ነበር ከሌላም አካባቢ የመጡ ሰዎች እዛ አካባቢ ተሰባስበው ነበር ማለት ነው ማለት በብዛት ደርሰው ነበር ቦታው ድረስ አዎ ያው ብዙ ሰዎች ነበሩ እንግዲህ ከነሱ ጋራ ሌሎችም ለዚህ በአማራ ደረጃ ባይሆንም ለሰልፉን ለመታደም ይወጡ ሌሎች ሰዎችም ነበሩ እነሱም አብረው ነው የታሰሩት መፈክር ማሰማት ተጀምሮ ነበር
አልጀመርንም ነበር በርግጥ መፈክር ማሰማት አልጀመርንም ለምን ከውጭ የሚገቡ ልጆችና መንገዱን ተሰልፎ የሚመጡ ልጆች ከኛ በሌላ በተለያየ ግሩፕ ሆነን መዳደብን ስለነበረ ከውጭ የሚገቡ ነበር እኛ በተለያየ በሌላ ግሩፕ ላይ ሆነን ነበር እዛ አካባቢ የገባ ነው በሌላ ግሩፕ የሚመጡ ደግሞ ያን ሌሎችን መስተንግዶችን አዘጋጅተው የሚመጡ ልጆች ስለነበሩ እነሱን የተጠባበቀን ነበር ሰውን ኦሬዲ እኛን አይቶ የተሰባሰበ ወይም በፍራት ላይ የነበረው ሰው አብሮ እንትን እንዲገኝ በማለት ውስጥ ላይ ገብተን ቁጭ ነበር እንጂ መፈክር ማሰማት አልተጀመረም ነበር። ወለዚህ እዛ አካባቢ ምንም አይነት ፖሊሶቹ መጀመሪያም ከጠዋት ጀምሮ ኦሬዲ ጥበቃ ላይ ነበሩ የነበሩት እንግዲህ በቢያንስ በሁለት ማክ ፌደራል ፖሊሶች ነበሩ የከተማ ፖሊሶች ነበሩ። እኛ ስንደርስ ሰው እንግዲህ በተለያየ ግሩፕ ሆኖ ነበር የተቀመጠ ነበረው ፖሊሶቹ ዝም ብሎ አካባቢውን ቪዥዋላይዝ የማድረግ ጉዳይ ነበር የነበረው። በኋላ ደህንነቶች እዛ የነበሩ ደህንነቶች እንደ ሯጭ ሆኖ በተለያየ ቱታ ምናምን የተለያየ ልብስ ለብሶ እዛ አካባቢ የሚጠብቁ ደህንነቶች ነበሩ። እነሱ ሰውን በአይነ ቁራኛ የመጠበቅ ሁኔታ ነበረ። ፌዴራሎቹም ተደብቆ ነበር የነበሩት ከመኪና ላይ ወርዶ ኦልሬዲ እነዚህ ደህንነቶቹ ሰውን ማፈስ ሲጀምሩ ፌዴራል ፖሊሶቹ በየአካባቢ ከተደበቁበት ወጥተው አካባቢ እንዳለ ነው የወረሩት። እነዚያን የተወሰኑ ጓደኞቻችንን ወደ ኤግዚቢሽን ማዕከል ሲያስገባቸው ፌዴራሎቹ ደግሞ አካባቢን ወረሩ። ምንም መነጋገር እንኳን የሚቻልበት ሁኔታ ላይ አልነበርም። ዝም ብሎ ነው ከያሉበት እነሱ ኦልሬዲ ወጥተው ሰውን ሃንግ ማድረግ የጀመሩት። የኃይል እርምጃ ተጠቅመዋል ማለት የተደበደቡ ሰዎች አሉ እርሶ ተመልክተዋል? እዛ አካባቢ በነበረው ኦልሬዲ እኔም ከነሱ ጋር ምክንያቱም ሁላችንም መታሰር ስላልነበረብን እና ኦልሬዲ ለኢንፎርሜሽን አንዳንድ ነገሮችን ለመስራት መጀመሪያ የተመዳደብንበት ሁኔታ ስለነበረ እነሱ ወደ ውስጥ እስካስገባቸው ድረስ ያው ዝም ብሎ አንዳንድ ብዛት ነው የነበረው ደህንነቱ። ፖሊሶቹ ያው በመገፈታተር ሁኔታዎችን ማስገባት ነው የነበሩ። ፖሊሶቹ የከተማ ፖሊሶች ይህን ያክል ለስራው ፖዚቲቭ ናቸው ያው ያለ የስራ ጉዳይ ሆኖባቸው እንጂ እኔ ፖሊሶች ደረጃ ያሉት ፌዴራሎቹና እነዚህ ደህንነቶቹ ናቸው ሀርሽ እርምጃ ለመውሰድ የሚፈልጉት እንጂ ፖሊሶቹ እስካሁን ባለ ሁኔታ በሌሎች ሁኔታዎች ላይ ይህን ያክል ነገሩ ስራ ሆኖባቸው ነው እንጂ ለመደባደብ የሚፈልጉ ፖሊሶች የሉ። እንግዲህ የተቃውሞ ሰልፉ አልተሳካም። በዚህ አሁን ለማድረግ ያሰባችሁት ነገር ያው በመንግስት የጸጥታ ኃይሎች ኃይል የተቀላቀለበት እርምጃ የተነሳ ሊሳካ አልቻለም። ይሄ በትግሉ ላይ የሚያመጣው ተጽዕኖ ምንድን ነው ይላሉ? ይሄ ትግል ይቀጥላል ብለው ያስባሉ? እንግዲህ ሰልፉ አልተሳካም ማለት አይደለም ይቻል። በእኛ እምነት ተሳክቷል። ምክንያቱም መንግስት እንደዚህ አይነት የፈራበትና አንድን ሰላማዊ ሰልፍ ለማስቀረት ሬዲዮና በቴሌቪዥን መግለጫ ማውጣት ደረሰበት ደረጃ ላይ መድረስ ይህን ያክል የደህንነት ፌዴራል ፖሊስ እንግዲህ ጸጥታውን በተመለከተ በሙሉ የጸጥታ ተብሎ የሚባለውን ህዝብ በሙሉ በከተማ በሙሉ ባሰማራበት ሁኔታ ይህን ነገር ለማፈን መጣር አልተሳካም ማለት አይችልም። ዋናው ግባችን እነዚህን ነገሮች ማስቀረት ስለሆነ እነዚህ ነገሮች ኤክስፖዝ ማድረግ ስለሆነ ኦልሬዲ ኤክስፖዝ አድርገናል። የመንግስትን ባህሪ እንግዲህ የመንግስትን አምባገነት ሊያመላክት የሚችሉት ነገሮችን ማሳየት ስለተቻለ እነዚህ ነገር አልተሳካም ማለት አይቻልም። ስለተሳካ ነው እኛ እንደውም መታሰሩ ምኑም ኦልሬዲ የዚያ ውጤቶች ናቸው። እነሱ እኮ ይገርማል፣ ደብዳቤ የሚጽፉት እኮ ታሞ ተኝቷል በተባለ ሰው ላይ በስስም ነው ደብዳቤ የሚጽፉት እኮ። ሰውየው ታሞ ተኝቷል፣ ግን ደብዳቤ የሚያወጡት እኮ በታሞ ተኝቷል በተባለ ሰው ነው። በደህንነት ነው ደብዳቤ የሚጻፈው እኮ። ያ ሁኔታ አልተሳካም ማለት አይቻልም። ተሳክቷል። መሳካቱ ምናልባት እዚያ ጋር የሰው ብዛት መገኘት ሳይሆን ያ ሰው እንዳይሰበሰብ መከልከል ራሱ እኮ መሳካት ነው። መሳካት ማለት እኛ ሆደን መጮሃችንን ወይም ደግሞ ለህዝቡ ያለንን ፍላጎታችን የነጻነት ጥያቄያችንን መግለጻችን ራሱ መሳካት ነው ብለን የምናስበው። መሳካት የሚለው ነገር በመለከተው በዚህ መልኩ ነው። በእነሱ እይታ እንዲህ አይነት እርምጃ የሚወስዱት የሚቀጥለውን ትግል እናስቆመዋለን፣ እንዲህ አይነት ነገሮች እንዳይደገሙ እናደርጋለን በሚል ነው። ይሄ ትግሉን ወደፊት የሚደረገውን ትግል ያስቆመዋል ወይ? እንዲህ አይነቱ እርምጃ በትግሉ ላይ የሚያመጣው ተጽዕኖ አለ ወይ? ፋሲል፣ በእርግጥ ይሄ አሁን የህዝቡን ስሜት ባለበት
ይቅርታ አርጉልኝ አድማጮቻችን፣ እንትናችን ጠፍቶ ነበር መሰለኝ ለጥቂት ጊዜ። እጅግ አሳዛኝና እጅግ አስከፊ በሆነ መልኩ የሰማችሁት ገለጻ የዛሬውን የዘጠኝ ፓርቲዎች ዴሞንስትሬሽን እንዴት አድርጎ እንደተካሄደ ነው። ወደ 300 የሚሆኑ ሰዎች ታስረዋል። ቁጥር ስፍር የሌለ ሰዎች ተደብድበዋል። አሁን በመጨረሻ ላይ የተናገሩትም ገለጻ የሰጡትም እንደተናገሩት ይህንን ማድረጋቸው ራሱ ለማገድ እና ለመበተን መንቀሳቀሳቸውን ማጋለጡ ነበር አንዱ ዋነኛው ትልቁ። ይሄ ማለት ከኮንስቲትዩሽኑ ከሚፈቅደው ውጪ በመሰማራት የፌዴራል ፖሊስ እንዴት አድርጎ ኦፍኮርስ በመንግስት ትእዛዝ እንዲህ አይነቱን ግፍ እንደፈጸመባቸው ማጋለጡ ራሱ ሰክሴስፉል ማድረጉን የዴሞንስትሬሽኑ ይህንን አንደርስኮር የሚያደርግ ሌላ ውይይት የነበረ የአቶ ግርማ በቀለ ኢንተርቪው ነበር። እሱን በትንሹ ብናዳምጥ ጥሩ ነው። ምክንያቱም እንዳልኩት መግቢያችን ላይ በመሞት ለማሸነፍ የሚለው መርህ ፍራንቴን ሴንተር እንዴት አድርገው እንዳስቀመጡት ለመረዳት እንችላለን። እና ይህ መርህ የትግሉ የሰላማዊ ትግሉ መሰረታዊ ሂደት መሆኑን መሰረታዊ መነሻ መሆኑን ይህን መንግስት ከስልጣን ለማስወገድ እና መንግስቱ ገዳይ መሆኑን እነሱ ደግሞ ለመሞት ዝግጁነታቸውን የተናገሩበት ነው። እነው እስቲ ትንሽ ተሱ ከሱ ላይ ትንሽ ቴምፕሬቸር ይዘር መቀጠሉ ላይ ነው አሁን የህዝቡ የነጻነት ፍላጎት አሁን በቀጣይነት ላሉት ነገሮች የተሻለ ዝግጅት እንደሚያደርግ ነው። ባለሙሉ የኢሳቱ ዝግጅት ነው። እዚህ አጋጣሚ ላይ ህዝባችን ምንም ሳይጎዳ ሌሎች እሱን ወደ ጎን እናርገውና ቀደም ብለን ያለውን የአቶ ግርማን ውይይት ካገኘን እሱን እናቀርብላቸዋለን። እስቲ ወደ አቶ ግርማ ልውሰዳችሁና ወደ እሱ የእሱን ውይይት እንመልከተው በትንሹ። የምንችለው ነገር ለማድረግ ይህንኑ የተዘጋውን ቢሆን ለማስከፈት እየሞከረ ነው። እኛ ጠቧልን ተገብቷልን በምንልበት ጊዜ ነገር ጋር እንዳይምታታ ፈልጋል። የመዝጋትም የማጥበቡ ወታደራዊ ኃይሉን እየተጠቀመ እንጂ ኢህአዴግ ጠንክሯል፣ ኃይለኛ ሆኗል እያልን አይደለም። የመዝጋትም የማጥበቡም አቅም እያጣ የሄደበትን እና እየተዘጋ ባለበት ሁኔታ ከሪፖርተር አሁንም ደግማችሁ ጥሪ ታደርጋላችሁ የሚለው አሁን በእያንዳንዱ ጥሪ ውጤት እያስመዘገብን ነው ብለን እያምን ነው። ይህ ምን ማለት ነው? አሁን የደረሰበት ደረጃ በየጊዜው በምናደርገው እንቅስቃሴ ውስጥ ከኢህአዴግ የምናገኘው ምላሽ ለእኛ የጥንካሬውን መጠን ሳይሆን እያሳየን ያለው በተሸናፊነት ስነ ልቦና ውስጥ ወድቆ የፍርሃቱ ደረጃ እየቀጠለ የሄደበትን ሁኔታ ነው። ድሮ ይፈቅዳል ስብሰባ እንዳይካሄድ በደህንነት ወዘተ ወዘተ እዛ ቦታ ረብሻ ያረሳ ነበር። ባለፈው ሳምንት ላቀረብነው ጥያቄ ተቀብሎ ቢያንስ ተቀብሏል። በእጅ ከተቀበለ በኋላ ባደረገ ወደ ቤት ይገባሉ ብሎ በሚታሰብበት ሁኔታ ማስጠንቀቂያም ተጽፎ ባለበት እኛ ስለ ቀጣዩ የጠየቅን ነው ያለን። የመቀበሉ ድፍረት ያለው ባለስልጣን ነው የጠፋው። የእኛ ደብዳቤ አለ መድረስ የትብሎ አካል ይህ ምንም ማለት አይደለም። እኔ የተማርኩት ግን ያን ደብዳቤ ማን ፈርሞ ይቀበል? ይህን ያህል አንድ ቢሮ የሚመራ አካል ኦፊሻል የመጣ ደብዳቤ ተቀብሎ ምንም መልስ መስጠት ሲችል አልቀበልም ማለት የሆነ የነበረውና የእነሱ ጀግንነት የሚያሳየው ይሄ ነገር እኛም ቢያስቀረን ነው። እንሞታለን፣ ይሞትን እንታገላለን ብለናል። ህዝባችን የምንጠራው አብረን እንሞት አብረን እንግደል አንልም። ስለዚህ እኛ አሁን ነው እያለ ያለ ነው በመግለጫችን ላይ
እንደገለጽ ነው የምንገልለው የለንም ለዚች ሀገር የምንሰጠው ህይወት ግን አለንና ትግላችን እንቀጥላለን ኢትዮጵያዊ የምትባልና ይሄንን ትግል የምትጋራ ከጎናችን ተሰለፉ ጥሪ የትግል ጥሪ ነው ያደረግን ያለነው እኛ እናደርገዋለን አሁን እናደርገዋለን ይገላሉ አዎ ለውጡን ግን አስቀዱት በባለፈው መግለጫችን ላይ ያለው በየቱም አገር የቱም መንግስት ህዝቡን በማፈን በመግደል በማሰቃየት ቀኑን አልባስሞት ይሆናል እንጂ አባገነንነትን ያስቀጠለበት አንዳችም አገር ምሳሌ የሚጠቀስ የለም አለማችን ላይ ትብሎ ይቀጥላል ማለታችን የህዝቡ ብሶት በእንደዚህ እየፈላ ባለበት ሁኔታ አላስፈላጊ በሆነ አቅጣጫ የህዝቡ ጥያቄ ተጉዞ ከሁላችንም ቁጥጥር ውጪ ሁላችንም ተከላክለን ልናስቀረው የማንችል መነሳሳት ይፈጠርና የማንቆጣጠረው ቢሆን ወላፈኑ ከኛም ከነሱም አልፎ የሀገራችን ጉዳይ ሆናልና ነው እንጂ የእኛን ትግል ህዋት ኢህአዴግ አፍኖ ያስቀረዋል የሚል ስጋት የለን። እኛን ሊገል ይችላል። አዎ ለኢትዮጵያ ህዝብ የሚበቃ 100 ሚሊዮን ጥይትም የለው በሰሌት ይህንን አቆማለሁ ብሎ እንደሆነ ከነ ጋዳፊ አልተማረም፣ ከነ ሙባረክ አልተማረም። ህዝብ ቤተ መንግስት ሄዶ እንደሚያቃጥል ፓርላማ ውስጥ ገብቶ እንደሚያቃጥል አልተማረም። እያጨበጨበ ይቀበለዋል። ይህን ምርት ምን ሲሆን ህዝቡ ከኛ ጎን ሲሆን ይህን ለማስተባበር ዝግጁ ነው። ሰጋሽ ስጋዬም ላንቺ ነው። አታርግኝ በቃ ከመሞት አልድንም አልድንም። አትጠራጠሪ ስጋዬም ላንቺ ነው። አታርግኝ በቃ ልፋቴ ላንቺ መረረኛል አልኩም ይኸውስ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኛል አልኩም ይኸውስ ዛሬ ከስቃይ አልዳንኩም ፍጹም። ስታመም ቀኔን እኔ አላቋረጥኩም በበሽታሽ ልክፍት ከመሞት አልዳንኩም። ከመሞት አልድንም አልድንም። አትጠራጠሪ ስጋዬም ላንቺ ነው። አታርግኝ በቃ ከመሞት አልድንም አልድንም። I'm lunch you now aha talking about it.
አላልኩ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ለፋቴን ላንቺ መረረኝ አላልኩ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ዛሬ ከስቃይ አልዳንኩም ፍጹም ዛሬ ከስቃይ አልዳንኩም ፍጹም ይላል ጥላሁን ገሰሰ። አቶ ግርማ በቀለ ያሉትን ሴንቲመንት ነው ያስተጋባ ያለው። በጣም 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 ልብ የሚነካ ነገር ነው አቶ ግርማ የተናገሩት። ልብ የሚነካ ነገር ነው። ዛሬ ደግሞ በስር እና በእንግልት የወደቁት ወንድምና እህቶቻችን በተግባር ያሳዩት ይሄንን ለመሞት ዝግጁነታቸውን እና ደግሞ በዛም ደረጃ የህዝብን የፌርነስ ጥያቄ ለማንሳት መንቀሳቀሳቸው በጣም በጣም የሚገርም ነገር ነው። ሁላችንም የሚገባን ሴንቲሜንት ነው። እንዴት አድርጎ እነዚህ ሰዎች እንደማይገባቸው ብቻ ነው ግራ የሚያጋባው። የፌርነስ ኩዌስችን በጣም ሲምፕልና ቤሲኩ ጥያቄ ነው። እኛ እኮ ዴሞክራሲ ስንል እኩልነት ስንል ራይት ሲከበር ስንል በመሰረቱ ፌርነስ ነው የምንጠይቀው። ፌርነስ ነው። እነዚህ ሰዎች ከዚህ በፊት እንደዚህ አይነት ነገር ሲደርስባቸው እኛ እንዳልተነሳንላቸው ሁሉ የሀውዜን ዱዳ ሲካሄድ እንዳልተነሳ እንዳልጮሆን ሁሉ ለዛም እነሱ ራሳቸው ተባባሪ ነበሩ የሚባልም ነገር አለ። ምን አይነት አውሬነትና አረመኔነት! ስንት አይነት ረሃብ በሀገሪቱ ውስጥ እየተከሰተ እያለ ረሃብ እንደሌለ አድርጎ ህዝብ እንዳልተራበ አድርጎ በ1973 አይነት የድበቃ አይነት ሂደት እየተካሄደ ባለበት ሁኔታ ውስጥ ለ20 ዓመታት ቁጭ አለው። 4-5 ጊዜ ረሃቦች በሀገሪቱ ውስጥ ተከስተው ህዝብ ያለቀበት የተሰደደበት ሁኔታ ተፈጥሯል። ይሄንን አንዱም እንዳልተከናወነ እንዳልተካሄደ አድርገው በአይናቸውን በመጨፈን እና በዚህ ሳምንት ውስጥ በንባብ ደረጃ ልታነቡት የሚገባ ነገር እንደገና ወንድማችን አቶ ዶክተር አክሎግ ቢራራ ስለ ራይትስ የጻፈው ጽሁፍ አለ። በኤምኤፍም ላይ በኢትዮ ሚዲያ ላይ የተለያዩ ዌብሳይቶች ላይ ታገኙታላችሁ። በጣም ግሩም የሆነ ጽሁፍ እንድትመለከቱት ነው። ከዚህ በፊት በዶሃ ያወጡትን የዛሬ 2 ዓመት ጽሁፍ ስለ ኢኮኖሚክ ልማት ጥያቄውን ብትንትኑን አውጥተው እንዴት አድርገው የሐሰት ሂደት እንደሆነ የሚያሳዩበትን ጽሁፍ ሬኮሜንድ አድርግልላቸዋል። በእውነት ዶክተር አክሎግ ሴንትራል ሲሳቸው እዚህ ጽሁፍ ላይ ህብረት እንደሚያስፈልግ እርስ በርሳችን እንትን ማለቱን ተንኳኩሉን ትተን ሴንትራል በሆኑ ሊያስተባብሩ በሚችሉት ጥያቄዎች ላይ ፎከሳችንን ማድረግ እንደሚገባ በተለይ በራይትስ ኢሹዝ ላይ በዚህ ያለነው ሰዎች ደግሞ እነዚህ ወንድሞቻችንና እህቶቻችን እዛ አገር ቤት የሚከፍሉትን መስዋዕትነት እያየን ዝም ብሎ በአድማጭነት ብቻ ወይም ደግሞ ወይኔ ወይኔ በማለት ብቻ አይበቃም። አንዳንድ ወንድሞቻችን አሁን በኢካዴፍ እንትን ፓልቶክ ፔጅም በዌብሳይታቸውም ላይ ፕሮፖዛሎች እያቀረቡ ነው። ዓለም አቀፍ ዴሞንስትሬሽኖች እናካሄድ ምናምን እያሉ ነው። ጥሩ ነው፣ በጣም ይጠቅማል፣ ይካሄድ። ከዛም የበለጠ ግን የሚጠቅመው ከዚህ ካለፈው ሳምንት በፊት ደጋግመን ያነሳናቸውን ጥያቄዎች ነው። ምንድን ነው የሚሉት? ቲንክ ግሎባል አክት ሎካል ነው የሚሉት አይደለም? ቲንክ ግሎባል አክት ሎካል። ሎካሊ እያንዳንዳችን ልንሰራቸው የምንችላቸው ነገሮች አሉ። ሰውም አያስፈልገን። እውነቴን ነው የምላችሁ። ዴሞንስትሬሽን ወጥተን 20, 30, 40, 100, 400, 1000, 10000 ሆነን ዴሞንስትሬት ያደረግንበትን ቀኖችና ጊዜያቶች አውቃለሁ። ምንም እንቅስቃሴ ፈቅ ያላልንበት፣ ምንም አይነት ነገር ያልተወሰደ፣ ምንም እርምጃ ሌላው ቀርቶ ኢቭኒንግ ኒውሱ ላይ እንኳን ያልወጣንበት ሁኔታ አለ። 10000 ሰው ተሰብስቡ፣ ትዝ ይለኛል አትላንታ 2005 ሲኤንኤን ፊትለፊት አትላንታ ሄድ ኦፊሳቸው ነው። ሲኤንኤን ፊትለፊት 10000 ሰው ተሰብስቦ ዴሞንስትሬት አድርጎ ኢቭኒንግ ኒውሱ ላይ አልወጣም። እስከዛ ድረስ ኢግኖር የምንደረግበት ሁኔታ አለ እዚህ ሀገር ነው የምላቸው። ግን ኢግኖር የማያደርጉ ምንድን ነው? ሎካሊ ስቴት ሬፕሬዘንቲቫችሁን፣ ኮንግሬሽናል ሬፕሬዘንቲቫችሁን፣ ጋቨርነራችሁን፣ ፕሬዚደንቱን፣ የሴኔቱን፣ ፓርላማውን፣ እንደ ሀገራችሁ መንግስት
ፓርላማ ቡንደስ ሬፕሬዘንታቲቭ ተሆነ የቡንደስ ሬፕሬዘንታቲቭአችሁን ጀርመን ሀገር ያላችሁ ተሆናችሁ የካንቶን ሬፕሬዘንታቲቭአችሁን ስዊስ ላላችሁ ነው ፓርላሜንታሪ ዴሞክራሲ ኢንግላንድ ምናምን ያላችሁን ኤምፒዎቻችሁን ሜምበር ኦፍ ፓርላሜንቶቻችሁን ለሲምፕል የሆነ አንድ ደብዳቤ ነው የምታሰሉት ሲምፕል ያንን ሰው የስሙን ሄዳችሁ የሬፕሬዘንታቲቭዎቻችሁን አድራሻና ኢሜል ሆነ የስኔል ሜል አድራሻቸውን ከጋቨርንመንት ዌብ ፔጃቸው ላይ ልታገኙ ትችላላችሁ። የሀገራችሁ ያላችሁበት ጋቨርንመንት ዌብ ፔጅ ሄዳችሁ ዩናይትድ ኪንግደም ሜምበር ኦፍ ፓርላመንት ሬፕሬዘንታቲቭስ ብላችሁ ብትሄዱ ለምሳሌ ጉግል ብታረጉት ብቅ ይልላችኋል። የካናዳ እዚህ ካናዳ ውስጥ ላለን የሜምበር ኦፍ ፓርላመንት ካናዳ ብለን ጉግል ብናረግ ብቅ ይልላችኋል። የምን ኤሪያ ምን ሰፈር እናንተ ያላችሁበትን አካባቢ ሬፕሬዘንት የሚያደርገው ሰው ስም ብቅ ይላል። ለዛ ሰው ደብዳቤ መጻፍ ነው የሚያስፈልገው። far more effective far more effective እንደዛ አይነት personalized በሆነ መልኩ ኢትዮጵያ ውስጥ ህዝብ እየተረገጠ ነው፣ የመብት ረገጣ እየተካሄደ ነው፣ ኢሰባዊ ነገር እየተካሄደ ነው፣ ጭፍጨፋዎች እየተካሄዱ ነው። ይሄን መንግስት ለምሳሌ በካናዳ specific situation የካናዳ መንግስት 200 ሚሊዮን ብር ከካናዳ ታክስፔየርስ እየሰጠ ነው ይሄን መንግስት ያቆየው። እኔ ደግሞ as a taxpayer ይሄ ነገር መደረጉን object አደርጋለሁ as a Canadian taxpayer ብላችሁ ለምሳሌ አንድ ደብዳቤ ታሲት ሌላ ነገር ተዚህም በላይ መናገር ማስፈልጋችሁ ኦኬ ይበለጠን ስራት አላችሁ ማሳለ እንትን ኢሜል የምትልኩ ከሆነ ጭፍጭፋዎቹን ግድያዎቹን የስንት ሰው ስንትና ሰው ሰው የተሰውበት ሬሳቸው መንገድ ላይ ተደፍቶ ፊታቸው ተቆራርጦ የሚታዩ ማት ምስሎች አሉ። በኢንተርኔት ላይ ገብታችሁ ልታወጡ ትችላላችሁ። እዛም ደረጃ ግን መድረስ ማያስፈልጋችሁም ነው ማለት ነው አድማጮቻችን። you know እቺን ያህል ሲምፕል ደብዳቤ ብቻ እቺን ያህል ህዝቡ ድምጹ ማሰማት አይችልም። ህዝቡ ዴሞክራቲክሊ ኤሌክት ማድረግ አይችልም። አሁን 2015 ላይ ኤሌክሽን ይካሄዳል። ለዛ ኤሌክሽን ለመንቀሳቀስ የተዘጋጁ ሰዎች ናቸው አሁን 300 የታሰሩት ዛሬ በዛሬው ዕለት። ምንም ሐሰት እኮ ነገር አለም ትናገሩት እነተኛ ነገር ነው ምነግራችሁ። ከዛ ቀደም ብለው አመቱን ሙሉ ሲያፍሱና ሲያጉሩ ነው ያሉት እስር ቤት ውስጥ እንደና ሀፍታም ወይኖቶቹ ሲያስሩና ሲያጉሩ ነው ያሉት። እና እነዚህን ሲምፕል ሲምፕል ፋክቶች ተክሳችሁ ዴሞክራሲ የለም የህግ የበላይነት የሚባል ነገር የለም። ትራምፕ ታፕ ሆነ ቻርጅስ እስር ቤት ዝም ብለው እየተወረወሩ ነው ያሉት ሰዎች በስመ ቴሮሪዝምና በስራ በስመንትን ዝም ብለው እየታፈሱ እየተወረወሩ ናቸው በፕሬስ ሎ ስም። እና ይሄን አይነት ነገር እየተካሄደ ነው። በአለም አቀፍ ደረጃ አምነስቲ ዘግቦታል፣ ሂዩማን ራይትስ ዋች ዘግቦታል፣ ኮሚቲ ቱ ፕሮቴክት ጆርናሊስት ዘግቦታል። እነዚህ ነገሮች በትንሹ ብቻ ተጠቅሳችሁ ያንን ደብዳቤ መላክ ነው። እንዴት አይነት ኤፌክቲቭ የሆነ ነገር እንደሆነ ልነግራችሁ አልችልም። ከዛ አንዱ እንኳን parliamentarian አንዱ እንኳን respond ካደረገና ፓርላማ ውስጥ ካነሳው trust me ምን አይነት እንቅስቃሴ እንደሚያስከትል በተለይ የገንዘቡን amount ተጠቅሶ 200 ሚሊዮን ዶላር taxpayers እየከፈሉ የሚደግፉት መንግስት እንዲህ አይነት መንግስት ነው እንዴት እንደዚህ እናደርጋለን as Canadians ብሎ አንድ parliamentarian ተተነሳ እዚህ እንዳልኳችሁ 10000 20000 ሰዎች ወጥተን demonstrate ከመናደርገው የበለጠ ሪዛልት ሊያስከትል ይችላል ነው ማለት። እና አደራ አድማጮቻችን ይሄንን ነገር በጥሞና ተመልከቱት፣ በደንብ አርጋችሁ አስቡበት። ይሄ የተካሄደው እንቅስቃሴ የዛሬ 2 3 ሳምንት በዌብ በዩቲዩብ ላይ የለጠፍነውን ዝግጅታችን ላይ መግቢያው ላይ የተቀመጠች ጽሑፍ አለች። ያቺ ጽሑፍ ቤሲክሊ አሁን የተቀስኩላችሁን ነገሮች የምታተት ጽሑፍ ነች። እና እሷን ጽሑፍ እንትናችን ላይ ታገኙታላችሁ፣ ፌስቡካችን ላይ ሄዳችሁ ታገኙታላችሁ። ሁሉ ጊዜ መግለጫ ምን ሰጠዋል የሳምንቱ ፕሮግራም በምን ላይ እንደተመሰረተና ምን ዋንኛ አበይ ቶፒኩ ምን እንደነበር እና እዛ ላይ የጻፍኳት ትንሽ ነገር አለች። ይሄንን አሁን የተናገርኩትን ነገር የሚያትት የሂዩማን ራይትስን ጥያቄ፣ የሩል ኦፍ ሎውን ጥያቄ፣ የዴሞክራሲን ጥያቄ እነዚህ የተለያዩ እንትኖች ያጣቀሷቸውን የሂዩማን የምባጣባቂ ድርጅቶች የጻፏቸውን ያጣቀሷቸውን ነገሮች እሷን እንኳን ካታርጋችሁ ፔስት ብታረጓት
as the heart of your letter yani yachinum effort save yaregillachual no malachu ni enante task mindinno yeza ye government page ust bicha gebtachu yeza district wenum area or state america ager ust tallachu ye congressional wenum ye senate representative achun sim agintachu ballachu bet county ust or whatever it is lesu address argachu debdabe malaknu snail mail bitliku more effective no alu they tend to just and then email ndawum wede zum blo wede spam no mihedo alu selezi ndai gaba yagidutal na temejemeraw ma imelekezu zum imibal neger alle gin snail mail malat timber letfachubet you know entin malak temelkezut ichin madregwa raso anat yenya chigrachin innezi sewoch ligezu yechalut eskezari dres እኛ ይሄን ያህል ብሶት እየተሰማን ያለን ሰዎች እዚህ ውጭ ሀገር የተሰበሰብን ሰዎች ያችን ያህል ደብዳቤ በእጃችን ጽፈን ወይን you know ካቴን ፔስት አርገን ፕሪንት አውት አርገን አጣጥፈን ኤንቨሎፕ ውስጥ ከተን ፖስታ ቤት ሄደን ቴምብር ለጥፈን አድራሻ ለጥፈንበት መላክ ያችን ያህል ስለተሳነን ነው you know እና የሚያስፈልገው ግን እሱ ነው ለራሳችን ደስ የሚል ነገር አይደለም ለራሳችን ደስ የሚሉ ነገሮች ሊኖሩ ይችላሉ መሰባሰቡ ማለት which is important በአንድ በኩል ግን more effective የሚሆነው ያን አይነቱን ያችን ትንሽ ነገር ግን ከኛ time ወስደን አንድ 30 ደቂቃ ምታንቀሳቀሰን ነገር መስራቱ ነው በጣም effective የሚሆነው እና ይሄንላችሁ ነው ወደው አድማጮቻችን በተረፈ እንግዲህ አንድ ማስተዋቂያ አለን ይሄውም ጥሩ ድል ዘነበ ተባለች የቶሮንቶ ምትገኝ ዘፋኝ እህታችን በቦክሲንግ ዴይ 27 እና 28 ላይ ትመጣለች ወደዚህ ከተማ ይሄውም ሐራምቤ ነው የሚያስመጣት ወንድማችን ዳኒ መኮንን እንቅስቃሴ ያስፈልጋል በጣም ግሩም ዘፋኝ ነሽ ብሎ በሃብር መግባያ ብቻ ሊያስመጣት ተነስተዋል በጣም በጣም ደስ የሚል ኢቨንት ይሆናል ብለን እንገምታለን እስቲ አንድ የሷን ዘፈን አርገንላችሁ በዛው የኛ ዝግጅታችን መገባደዱ ነው ቀጣዩ መለከት የኢትዮጵያ ሬዲዮ እስኪመጣ ድረስ እነሆ እቺን ዘፈን እንድታዳምጡ